ሰላም ኤክስትሪም ቱቶሮች ነን። ዛሬም እንደተለመደው በሌላ ቪዲዮ መተናል። በዛሬው እንግዲህ አንድን መምህር ክላስ ውስጥ ባለው ፐርፎርማንስ ጥሩ የሚያስብለው በተማሪዎች ዘንድ ተቀባይነት እንዲኖር የሚያደርጉት መልካም ባህሪያቶች ምንድናቸው? ስለሱ እናወራለን። ወደ ቪዲዮ ሀሳባችን ከመግባታችን በፊት ግን ይህንን ቻናል ሰብስክራይብ፣ ላይክ ማድረግ አይርሱ። አይተው ከጨረሱ በኋላ ደግሞ ሀሳቡን ከወደዱት ለሌሎች ማጋራትም እንዲሆን እንዳይዘነጉ። አስተማሪ ብዙ ፕሮሰሶችን አልፎ ጠዋት ተነስቶ በሌሊት አንዳንዴ ቁርስ ሳይበላ ያን ሁሉ ትራንስፖርት ፕሮሰስ አልፎ ክላስ ውስጥ ገብቶ ከልጆች ጋር መዋል ቀላል አይደለም። ያ ሁሉ ካለፈ በኋላ ግን አንዳንዴ ውጤት ላይ ሲመጣ ተማሪዎቻችን በውጤት ደካማ ሆነው የምናገኝበት ጊዜ አለ። ያ የአስተማሪን ሞራል በጣም ከሚጎዱ ነገሮች መሀል አንዱ ናቸው። በጣም አስተማሪዎች ያዝናሉ ተማሪዎች ፐርፎርም ባለማድረጋቸው። ነገር ግን አንድን አስተማሪ ታዲያ ምንድን ነው ጥሩ ፐርፎርም እንዲያደርግ ክላስ ውስጥ ሊያደርገው የሚችለው ነገር? ሪሰርች ተሰርቶ ተማሪዎች አስተማሪዎቻችን ላይ ብናይ ብለው ያነሷቸውን አንዳንድ ሀሳቦች ነው ዛሬ እንግዲህ ዲስከስ የምናደርገው። አንድን አስተማሪ በተማሪዎች ዘንድ ተቀባይነት እንዲኖረው ከሚያደርጉ ነገሮች አንዱ ተግባቢነቱ ነው። የመጀመሪያው ነገር ቀላል ሆኖ መቅረብ ተማሪዎቹ ጋር ሪሌሽንሺፕ ለመፍጠር ዝግጁ ነው ወይ? ይጠይቃል ወይ? ተማሪዎቹን ለመረዳት ፍቃድ አለው ወይ? መጥቶ ዝም ብሎ ብቻ ሀሳቡን ቶፒኩን አውርቶ መውጣት አስተማሪ አያስብልም። ለዚህ ከተማሪዎቹ ጋር ኢንጌጅ ማድረግ መቻል አለበት፣ ማወቅ መቻል አለበት። ሳይኮሎጂካሊ ምን ላይ ነው ያላቸው፣ ደብሯቸዋል ወይ? እያንዳንዱ ፐርሰናሊ ከተማሪዎቻችን ጋር በጣም ትውውቅ ሊኖረን ይገባል። ካወቅናቸው እንዴት የትምህርት አቀባበላቸውንም ለማወቅ ስለሚረዳ በቀላሉ ለማስረዳት ያመቸናል ማለት ነው። ከዚህም አንጻር የመጀመሪያው ነገር አስተማሪ ጥሩ የሆነ ሪሌሽንሺፕ ከተማሪዎቹ ጋር ክሬት ማድረግ አለበት ማለት ነው። ሁለተኛው ሀሳብ በእነሱ ደረጃ ወርዶ ማሰብ የሚችል አስተማሪ። ያ ማለት እንደ ህጻናት ማድረግ አይደለም፣ ነገር ግን ራሱን ዝቅ አድርጎ በእነሱ ስታንዳርድ ወርዶ ከነሱ እይታ ነገሮችን ማየት ይችላል ወይ? አንድ ነገር ከበደኝ ሲሉ ከነሱ ማየት ይችላል ወይ? ሊረዳቸው ምን ያህል ልቡ ሰፊ ነው? ምክንያቱም አስተማሪነት በጣም ልበሰፊነትን የሚጠይቅ ሙያ ስለሆነ ማለት ነው። ለዚህ በእነሱ ሌቭል ራስን ዝቅ አድርጎ ተማሪዎቹን መረዳት መቻል አለበት ማለት ነው። ሶስተኛ ማስተማር የሚወድ። በነገራችን ላይ ተማሪዎች ፊል ያደርጋሉ የአስተማሪ ክላስ ውስጥ ሲገባ የምር ማስተማር ይወዳል ወይ? ዝም ብሎ በቃ ገብቶ አብርቶ የሚወጣና የምር ስራውን ወዶ የሚሰራ አስተማሪ ተማሪዎች ፊት በጣም ግልጽ ነው። ፌክ ልናደርገው የምንችለው ነገር አይደለም አስተማሪነት። ለዚህ ማስተማር ፍቅር አለው ወይ ይህ መምህር? ከማስተማር ደግሞ ባለፈ ደግሞ ለመማርስ ፍቃደኛ ነው ወይ? መማር ያቆም አስተማሪ ሊሆን ስለማይችል ማለት ነው። ራስን ማብቃት ላይ ሁል ጊዜ አፕዴት ማድረግ መቻል አለበት መምህር። ተማሪዎቻችን ከጊዜ ወደ ጊዜ በጣም በብዙ ነገር ዲቨሎፕ እየሆኑ ነው የሚሄዱት። ስለዚህ እነሱን ማች የሚያደርግ ነገር ይዘን መቅረብ ስላለብን ማለት ነው። ስለዚህ ማስተማርም እንዲሁም ደግሞ መማር የሚወድ መሆን መቻል አለበት አስተማሪ። ሌላው አስተማሪነት ክላስ ውስጥ ብቻ እንዳልተገደበ መረዳት መቻል አለበት መምህር። ከክላስ ውጭ ለማስተማር ዝግጁ መሆን አለበት። እዛች 4x4 የሆነች ክላስ ውስጥ ሊሚትድ የሆነ ነገር ስላልሆነ ክሬቲቭ መሆን መቻል አለበት። ተማሪዎቹን በሌላ መንገድ ለማስተማር ዝግጁ መሆን መቻል አለበት። ለዚህ ክላስ ውስጥ ብቻ አይደለም ሊሚትድ የሚሆን አስተማሪነት። ከክላስ ውጭ እንዴት ነው ኢንጌጅ የምናደርገው? ከተማሪዎቹ ጋር ሲገናኝ ያለው ነገር ክላስ ውስጥ ሲያገኛቸው ዩኒቨርስቲ ግቢ ውስጥ ሊሆን ይችላል። በምን አይነት መልኩን አፕሮች አለው ከተማሪዎች ጋር? እንዲሁም ደግሞ በሚያስተምርበት ጊዜ ለራሱ የሚጠቀመው የተለያዩ ፔዳጎጂዎች አሉ። እነዛ ፔዳጎጂዎች ተማሪዎችን ሞር እንዲወዱት ኢንትረስትድ ሆነው ሌሰኑ ላይ ፓርቲሲፔት እንዲያደርጉ የሚያደርገው አስተማሪው የሚጠቀመው ፔዳጎጂካል ቴክኒክ ስለሆነ እነዚህ ነገሮች ራሱ ላይ ለመስራት ክሬቲቭ ለመሆን አስተማሪነት ትወና ነው ይባላል። ለዚህ ከዚህም አንጻር ነው። ምክንያቱም ተማሪዎችን ኢንጌጅ ለማድረግ ብዙ ነገር ስለሚጣር ማለት ነው። ለዚህ ይህንን
የሚያደርግ አስተማሪ በተማሪዎቹ ዘንድ በቀላሉ ተቀባይነት ለማግኘት ይችላል ማለት ነው። ሌላው ተማሪዎች ከተናገሩት ስለሆነ ነው። ተማሪዎችን የሚያዳምጥ መምህር በጣም አዳማጭ ይፈልጋሉ። ምንም አይነት ሀሳብ ያምጡ ክላስሩም ውስጥ አስተማሪ መፍራት አይፈልጉም። ተማሪዎቹ ኢንቮልቭ ማድረግ ይፈልጋሉ። አስተማሪን እንደ ጓደኛቸው ሊያዩ ይፈልጋሉ። ለዚህ አዳማጭ ብቻ ደግሞ ሳይሆን ችግር ፈቺ እንዲሆን ይመኛሉ ተማሪዎች። ለዚህ አፕሮቻችን የተለያዩ ተማሪዎቻችን አድሬስ የምናደርግበት የተለያየ አፕሮች ነው ያለን። ለዚህ ችግራቸውን ማዳመጥ፣ ከዛ ደግሞ ያንን ችግር ለመፍታት ደግሞ የምንሄደው መፍትሄ በተማሪዎቻችን ዘንድ ጥሩ ተቀባይነት እንዲኖረን ያደርገናል ማለት ነው። ሌላው ተማሪዎቹን ኢንጌጅ ከተማሪዎች እንዲመጣ እድል መስጠት። በምን አይነት መንገድ ነው መማር የሚፈልጉት? እድል እንስጣቸው። ተማሪዎቻችን ይነግሩናል። እኛ ግዴታ የሆነ ነገር ይዘን በዚህ መልኩ ነው የምትማሩት ሳይሆን ተማሪዎቹ የምር በምን አይነት መንገድ መማር ይፈልጋሉ እድል እንሰጣቸዋለን ወይ? ለዚህ ያንን ከተረዳን ለኛም ቀላል ይሆንልናል የምናስተምርበት። አንደኛ ተማሪዎች በሚፈልጉት መንገዱ ነው እያስተማርናቸው ያለ ነው። ለዚህ ተማሪዎቻችን ሳይደብራቸው ስራ ሳይሆንባቸው ትምህርቱ አስተማሪ መጣ ሳይሉ ቀለል ብለው ደስ ብላቸው ስለሚማሩ እድል እንስጥ ለተማሪዎቻችን። እንዴት ብናስተምራቸው ደስ ይላል? ክላስሩም ውስጥ ራሳቸው ህግ ያጡ፣ ራሳቸው አይዲያዎችን ክሬት ያደርጉ፣ እርስ በርሳቸው ኖሌጅ ሼር የሚያደርጉበትን ኦፖርቹኒቲ እንስጣቸው። እነዚህ ማድረግ ስንችል ለአስተማሪውም ቀለል ይላል፣ የማስተማር እንትኑ ተቀባይነት ያገኛል። ውጤታማ ተማሪዎችን ለማፍራት በቀላሉ ያመቸናል ማለት ነው። እኛ እንግዲህ ዛሬ ይህንን አውርተናል። እናንተስ አንድና አስተማሪ ተቀባይነት እንዲያገኝ የሚያደርገው በክላስሩም ውስጥ ምንድነው ብላችሁ ታስባላችሁ? ሀሳባችሁን አጋሩን፣ ኮሜንት ጻፉልን። በቀጣይ ደግሞ ምን ቶፒክ ላይ ብናወራ ደስ ይላችኋል? እነሱንም ሀሳቦች እንግዲህ መጻፍ አትርሱ። ሰላም።